በራሴ አይደለም በምረት እንጂ በራሴ አይደለም በምረት እንጂ ሰላማችሁ እንደወንዚውን በጣም ወዳችሁ ማከብራችሁ ማፈቅራችሁ ውዴ በክርስቶስ ወጣት ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። እንደወንዝ ነው ሰላሜ ይፍለቀለቀው። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ቻናሉን ሰብስክራይብ ያደርጋችሁ ቪዲዮውን ደግሞ ላይክ በማድረግ ጀምሩ። ዛሬ ምን አለ ካላችሁ ዘማሪ ይሳኮር በጣም የምንወደው የተባረከ ዘማሪ ነው። ከልጅነቱ ጀምሮ ያገለገለ እንደመጣ ነውና ምናገር እናቱም ዘማሪ እንደነበረችና አሪያውም እናቱ እንደሆነች ነገረ። በተጨማሪ ደግሞ ዘማሪ ኤፍሬምን የሰማ በሱ መዝሙር እንዳደገና እንደምወደው በብዙ ኢንተርቪዎቹ ገልጿል ማለት ነው። እና ዛሬ አንድ ከዛሬ 5 አመት ምናምን በፊት ነው ዩቲዩብ ላይ የተጫነው ከዘማሪ ያቆብ ጋር ሆኖ የሰሩት እሱ ትንሽ ነውና የገባበት ወይ ደግሞ የዘመረው እና ሱኖ አብረን ምናየው። እስከመጨረሻው አብራችሁ ቆዩ። የተባረካችሁበት አብራችሁ እንድትቆዩ ጋብዣችኋለሁ። ይመቻችሁ። እሱም ቪዲዮ አሳያችኋለሁ። አሁን ግን መድረክ ላይ የሰራቸውን ወይ ደግሞ የሰሩትን መዝሙሮች ጥቂት ጥቂት እናያቸዋለን ማለት ነው። በወንኬት አላፍርም በወንኬት ወደላይ በወንኬት ወይ በወንኬት አላፍርም በወንኬት በወንኬት ሃሌሉያ። አረ አንድ ሰው ከዚህ በላይ አሜን ይበለኝ ባካች። ወይ ሃሌሉያ። ስሙኝ ሌላ ነበር ለሰምር የመጣሁት። ከዛ ስለ ባይብል ሲወራ አንድ ነገር ተዛ አለኝ። እዩ ዩቲዩብ ያቋን ነው የምኖርበት ቦታ የመኪና ማቆሚያ ነው። የኔ በበር ላይ ብዙ መኪና ይቆማል። ስገባ አይተውኛል። በቁምጣ ስወጣ ሱፌ ለብሼ ልክ ባይብሏን ይዤ ስወጣ ፓስተሩ እንዴት ነሽ ምናን ይሉኛል። እንደገና የመኪና ደሞ ተጣባቂዎች አሉ እዛ ጋር። እሱ ደሞ ጴንጤው እንዴት ነህ ይሉኛል። ማታ ደሞ ነው የሻይ ብዬ ሰጣቸዋለሁ። ከዛ ጴንጤ ባይዘው የደግ ነው ይሉኛል። ከዛስ እኔ ቤት የገባውና ይሄ ጓደኛችን መዝሙር ነው ከፈትኩት። ሞኞኝ አይደለም ወይ ተታልዬ ኢየሱስ የምለው ሁሉን ነገር ጥዬ ገብቶብኝ ነው እንጂ ታላቁ ፍቅር ደቀ መዝሙር እንኳን መስለል የምችላ አሸንፎኝ በፍቅር አረገኝ ደቀ መዝሙር ከፍቶልኝ ትልቁ አሸንፎኝ በፍቅር አረገኝ ደቀ መዝሙር ከፍቶልኝ ትልቁ በር ይባል ይባል ይባል። ቤተሰቦቻችን ቀጣይ ምናዩ የምረት ውጤት ነኝ የሚለው መዝሙር ላይ ነው የተሳተፈውና የምረት ውጤት ነኝ የሚለው መዝሙር እንከታተላለን። ከዛ ልዩነቱን ታያላችሁ። ምን ያህል ልዩነት አለው የሚለውን እናያለን። እናንተ ማሳባችሁን ኮሜንት ላይ አስቀምጡ ማለት ነው። በራሴ አይደለም በምረት እንጂ በራሴ አይደለም በስጋ እንጂ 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 ዛሬ ላይ መድረሴ ባንተ ነው ለክብር መብቃቴ ባንተ ነው የጌታ ውለታው ብዙ ነው ኢየሱሴን ምን ብዬ እባርኮ ዛሬ ላይ መድረሴ ባንተ ነው ለክብር መብቃቴ ባንተ ነው ኢየሱስን ምን ብዬ ልባርከው እኔማ
እንግዲህ የቪዲዮ ከተጫነ ዩቲዩብ ላይ ከተጫነ 5 አመት አስቆጥሯል ማለት ነው። እና በአምስት አመት ውስጥ በጣም የሚገርም ለውጥ ነው ያሳየው። በጣም የሚገርም ለውጥ ማለት ነው። ፊዚካልም እንደምታዩት እዚህ ጋር በጣም ቀጫጫ ነገር ነው፣ ቀጠን ያለ ምናምን ነው። አሁን ደግሞ እንደምናየው ጨመርመር ብሏልና ፊዚካልም በጣም ለውጥ አለው። እንዲሁም ደግሞ መንፈሳዊ ነገርም ላይ በጣም ከፍ ብሏልና አሁን በጣም አየር ላይ ካሉት ዘማሪዎች ውስጥ ነውና በጣም ደሞ ደስ የሚል ስርዓት ያለው እውነት ለመናገር አሁን ካሉት ዘማሪዎች ውስጥ በጣም ስርዓት ያለው ባለባበሱ በሉት እና ስርዓት ያለው መንፈሳዊ ነገር ይዞ የሚወጣ ልጅ ነውና በጣም ነው ደስ የሚለው። እኔ በጣም የምወደው ዘማሪ ነው። እና ግን እዚህ ጋር ምንድነው እንትኑ እንዳለችው ነች ሲዘምራውን ያዘማመር ስልቱ ማን ያዘማመር እዚህ ፊት ላይ ምናየው ምናምን ኤክስፕሬሽን ምናምን እንደሳ አለች። ከዛ ውጪ ግን ድምጹ ላይ በጣም ለውጥ አለ፣ ፊዚካሉ ላይ ለውጥ አለ። እና ብቻ ደስ ይላል። በአምስት አመት ምናምን እንግዲህ ዩቲዩብ ላይ ከተጫነ 5 አመት ነው ብለና በአምስት አመት ምናምን ውስጥ በዚህ መሃል ጊዜ ውስጥ ይሄንን ያህል ለውጥ ማሳየት ማለት በጣም የሚገርም ነው። በጣም ማለት ነው። እንደገና በመረት እንደገና እንደገና ቤቴ መጣ እንደገና አቤታ ቤታ ቤት እንደገና ጠፋ ሲባል እንደገና ዘምሪው ዘምሪው እንደገና አነሳኸኝ እንደቶቻችሁ ከማርጉና ከመንከል ላይ አነሳኸኝ ያለ ድሜ አከበርከኝ ሰው አረከኝ ከትልልቅ ሰዎች ጋር ተባለከኝ ከመንከል ላይ አነሳኸኝ ያለ ድሜ አው ከትልልቅ ሰዎች ጋር ወይኔ ማመዴ ነው ጆቻቹ ከፋር ጉዳን ይበል ሙት ነበረው የማረባ ከመንተሬ ስትከል ሙት ነበረው የማረባ ከኛ ሰፈር ስትገባ ምን ነበረኝና መኔን ወዶ ልበል የትኛው ነቴ ለዚህ ሳበው ልብ እንዳው ቸርነት አፍቅር አልሆነ አይገባኝ መድኃኒቴ የኔ ጌታ ከፋር ጉናቾቻችሁ አይገባኝ አይገባኝ አመድሃኒቴ
እንግዲህ ውድ ተመልካቾቼ ዘማሪ ሳኮር በጣም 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 የተባረከ ልጅ ነው። እሱ ላይ ማደንቀው ነገር ሁሌ በቃ ደስ የሚለኝ ነገር እያደገ የመጣ ልጅ ነው ስላችሁ፣ ብዙ ዘማሪዎች መጀመሪያ ላይ ጥንቃቄ ያረጋሉ፣ መድረክ ላይ በቃ ትኩረት ያረጋሉ ምናምን፣ እንደዛ ነው የሚመጡት። ከዛ በኋላ ልክ ስቴጁን እንደለመዱት ምናምን ይቀልባቸዋል። ከዛን ቀለል እነሱም ቀለል ብለው ምናምን መቅረብ ይጀምራሉ ማለት ነው። ይሴ ግን በጣም በቃ ካለባበሱ በሉት ብዙ ነገሩን ስታዩት፣ እኔ ራሴ ከማውቀው ማለት ነው በጣም እየተሻሻለ እያደገ ራሱን እያሳደገ የመጣ ልጅ ነው እና በጣም ነው የምወደው። በቃ በጣም የምወደው ልጅ ነው። ጌታ ዘመኑን ብርክ ያድርገው። ተመልካቾች እንግዲህ በዛሬው ፕሮግራሜ ይሄንን አይተናል። እዚህ ቻናል ላይ በጣም ደስ የሚሉ ነገሮችን እንሰራለን፣ ሪያክሽን ቪዲዮዎችን እንሰራለን፣ እንዲሁም የተለያዩ ፕሮግራሞች አሪፍ አሪፍ ነገሮችን እናቀርብላችኋለን። ከእናንተ የምጠበቀው አንድ ነገር ብቻ ነው፣ ቻናሉን ሰብስክራይብ በማድረግ የደውል ምልክቱን ተጫኑ። ቪዲዮ ፈጥኖ ወደ እናንተ ይደርሳል ማለት ነው ልክ እኛ እንደለቀቅን። ለማንኛውም ቻናሉን ሰብስክራይብ አድርጉ፣ ቪዲዮ ላይክ ሼር በማድረግ በቀጣይ ቪዲዮ እስከምንገናኝ ድረስ ይመቻችሁ፣ ወዳችኋለሁ።